እሺ ዛሬ ደግሞ በዲስክሪት ማቴማቲክስ ስለ ግራፍ ቲዮሪ እናያለን ስለ ኮኔክትድ ግራፍ እናያለን ሶ ምንድ ነው ኮኔክትድ ግራፍ ማለት ሶ ለምሳሌ ከአንድ ቨርቴክስ ተነስቼ ወደ ማንኛውም ቨርቴክስ መጓዝ ይችላለሁ የሆነ ፓዝ አለው ነው ከዚህ ከአንድ ቨርቴክስ ተነስታችሁ ወደ ማንኛውም ቨርቴክስ መጓዝ የምችሉ ከሆነ ኮኔክትድ ግራፍ እንለዋል ለምሳሌ ከቨርቴክስ ኤ ተነስቼ ወደ ኤፍ ሜር ክፈለግኩኝ እንዴት አድገሄዳለሁ ከዚህ ተነስቼ ወደዚህ ይጓዛለሁ ከዛ ወደዚህ ከዛ ወደዚህ ኸው ኤፍ ጋር ደረስኩኝ ለምሳሌ ከኤ ተነስቼ ደግሞ አሁን ከኤ ተነስቼ ወደ ኢ መሄድ ከፈለግኩኝ እንደዚህ ሄዳለሁ ወደ ታች እጅ ወደዚህ ይመጣለሁ ወይም ደግሞ ወደዚህ መሄድ ይችላል በዚህ በኩል እጅ እንደዚህ መጥቼ እንደዚህ መጥቼ እንደዚህ ኢ ጋር ደረስኩኝ ከዚህ ከአንድ ቨርቴክስ ወደ ማንኛው ቨርቴክስ መሄድ የምትችሉ ከሆነ ኮኔክትር ግራፍ ይባላል እስቲ ለምሳሌ ደግሞ ከዲ ልነሳ ከዲ ተነስቼ ወደ ኤ ሊሂድ ከዲ ወደ ኤ በዚህ መሄድ ይችላለሁ ወደዚህ ለምሳሌ ከኢ ወደ ቢ ከተባላችሁ ከኢ ወደ ቢ እንደዚህ መሄድ ትችላላችሁ እና እንደምታዩት ይሄ ግራፍ ምን ይባላል ኮኔክትድ ግራፍ እንለዋለን ይሄ በጠቃላይ የምታዩት ግራፍ ምንድነው ኮኔክትድ ግራፍ ለምንድ ነው ከአንድ ቨርቲክስ ወደ ሌላ ቨርቲክስ መጓዝ ትችላላችሁ ማለት ነው ፓዝ አለ ያ ነው ኮኔክትድ ግራፍ የምንለው ግን ለምሳሌ እንደዚ አይነት ነገር ብጨምርበትስ አሁን በደም ተመልከቱ ለምሳሌ እዚጋ እንደዚህ ብጨምርስ እዚጋ ሁለት ቨርቲክስ ልጨምር እና በመሃላቸው ኤጅ ልፍጠር ማለት ነው ታገናኛቸው እዚ የኛው ምን ልበለው ቨርቴክስ ሌሴ ጂ የኛው ደግሞ ቨርቴክስ አይ ስለዚህ አሁን እንደምታወት ይሄ በአጠቃላይ እንደ ግራፍ ካየ ይሄ ሁሉንም ዲስኮኔክትድ ግራፍ ነው የምንለው በአጠቃላይ ለምንድ ነው ዲስኮኔክትድ ግራፍ የሆነው ይሄ ብቻ አሁን ከሆነ ማይንድ ዩ ኮኔክትድ ግራፍ ነበር ግን አሁን ይሄኛው ስለገባ ዲስኮኔክትድ ግራፍ ሆኗል ለምንድነው ዲስኮኔክትድ ግራፍ ሆነው እንደምታዩት ከአንድ ቨርቴክስ ወደ ሌላ ቨርቴክስ ፓዝ ማድረግ አንችለንም ለምሳሌ ከቢ ተነስቼ ወደ ጂ ሜድ አልችልም ለምን ኤጅ የለማ በመላቸው ስለዚህ ዲስኮኔክትድ ግራፍ ነው የምንለው እንደገና ከአይ ተነስቼ ከዚህ ወደ ኤፍ መጓዝ አልችልም ለምን ኤጅ የለም ስለዚህ ዲስኮኔክትድ ግራፍ እንለዋለን ማለት ነው በአጠቃላይ ካየ ነው ሙሉ እንደ ግራፍ ካየ ነው ዲስኮኔክትድ ግራፍ ነው ግን ለምሳሌ እችን ብቻ ካየናት ደግሞ እቺ ኮኔክትድ ግራፍ ናት ለምን ከጂ ወደ አይ ፓዝ አለ ከአይ ወደ ጂም ፓዝ አለ ማለት ነው ግን በአጠቃላይ በሙሉ እንደ አንድ ግራፍ ካየ ነው ምንድነው ዲስኮኔክትድ ግራፍ ነው የሚባለው ለምን ለምሳሌ ከጂም ወደ ኤፍ ኤጅ ማለት ነው